ስ እንደዚህ ሆናል? አንቺ ቆይ ክራመን ልታገበት ነው እንዴ? ነው ከሱ ጋር አፈተሻል አይተሽ ልታ? ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አይ እግዚአብሔር ይመስገን ሰላም ነኝ እኔ። ሁላችሁም በያላችሁበት ሰላማችሁ ይዛል ይብዛልኝ። ውዶችዬ ዛሬ አንድ መልእክት ማስተላለፍ ስለምፈልግ ወይንም አንድ ልጅ መናገር ስለምፈልግ ነው የመጣሁት። ውድ ቤተሰቦቼ እንግዲህ ሰሞኑ በእነ ኢክራም ጉዳይ ላይ በጣም ጭንቅላታችን እየዞረ ነው ያለው። በኢክራም እና በቢኒ ባለው ነገር ላይ እንደ ጓደኛ አብረን እንደመጠጣታችን አብረን እንደመገናኘታችን ብዙ ነገሮችን ታውቃላችሁ። እና ከዛ አንግል በጣም ብዙ ሰዎች እኛ ጋር ይመጣሉ፣ እኔ ጋር ይመጣሉ፣ ይናገሩኛል። ሂጂ አስታርቂያቸው፣ እንደዚህ ባቸው። አልችልም፣ እኔ መሄድ አልችልም። ምክንያቱም ታመመ ያለሁኝ እኔ ነኝ የማውቀው። ዛሬ አሁን እንደዚህ ቁጭ ብዬ ሳወራ ሰው ነኝ፣ ከዛ በኋላ ያመኛል። እኔ አልችልም መሄድ በቃ። ግን እኔ እነሱን ለማቀራረብና እነሱን ለማስታረቅ ብዙ ስራዎችን እየሰራሁ ነበር፣ በማውቃቸው ሰዎች፣ በጓደኞቼ በኩል መሄድ የሚችሉ ሰዎችን እያናገርኩኝ፣ እሷን ኢክራምን እያወራሁ፣ ቢኒን እያወራሁ ነገሮችን ቀስ በቀስ እያስተካከልኩኝ ነበር። ነገር ግን እነሱ እንዳይታረቁና አንድ ላይ እንዳይሆኑ የማትፈልግ ሴት አለች። ያቺ ሴት ደግሞ የኢክራም የራሷም ጓደኛ ነች። አብረው ኢክራምና ቢኒ አብረው እንዳይሆኑ የማትፈልግ ሴት፣ ባልና ሚስት ተለያይተው እንዲኖሩ የምትፈልግ ሴት፣ ልጅና አባት፣ አባት ልጁን አቅፎ ልጅ ደግሞ ከአባቱ ጋር ሆኖ እንዲኖር የማትፈልግ ሴት አንድ ሴት አለች። እሷ ማነች? ሲፈን ትባላለች። ሲፈን ፋሚሊ ታቋታላችሁ ብዙዎቻችሁ። በጣም ተናጋሪና በጣም ምላሰኛ ልጅ ነች። ብዙ ሰዎችን ትናገራለች፣ ስትፈልግ ትዘረጥጣለች። እንደ መካሪ ያረጋታል፣ ግን ደግሞ ራሷም ተሳዳቢ ነች። እንደ መካሪ እያረጋቸው የሚናገሩ ሰዎችን ልናገር ትላለች፣ ግን ራሷም ተሳዳቢና ተናጋሪ ነች። ሲፈን ይኸውልሽ፣ አዳምጪ። አንቺ ኢክራም እየከፈለችሽ ነው? ስለ ኢክራም እያወራሽ ያለሽው ኢክራም ጠበቃ ሁኝኝ ብላሽ ነው? ነው እኔ በጭራሽ አንቺ እንደምታስቡ ኢክራም ቢኒ ጠበቃ ሁኝኝ ቲጂ ብሎኝ ሳይሆን ቲጂ ይሄንን ብር ከፍልሻለሁ ባክሽን ተናገሪልኝ ብሎኝ ሳይሆን ለሀቄና ሀቄ ብቻ ነው እኔ ገብቼ የምናገረው። ብዙ የምናገራቸው ነገሮች ይኖራሉ፣ ግን አይ በቃ እኔ የእነሱን አንድ ላይ አንድ መሆን ነው የምፈልገው፣ እንዲታረቁ ነው የምፈልገው፣ አብረው በፍቅር እንዲኖሩ ነው የምፈልገው በሚል እንጂ እኮ አንቺ እንደምታስቢው ቢኒ ከፍሎኝ ምናምን ቢሆን እኮ ነፍ ነገሮችን ቢኒ እያወራ እኔ ቮይስ እያደረኩ አለቅም ዩቲዩብ ላይ። እንደዛ አንቺ እንደምታስቢው ብፈልግ ኖሮ ስለ ኢክራም የሆነ ነገር ቢኒ ወጥቶ እንዲያወራ እኔ ብፈልግ ኖሮ ቮይስ አላደርገውም? ከቢኒ ጋር እያወራሁኝ ቮይስ እያደረኩ ለእናንተ አለቅላችሁም? ኢክራም የሆነ ስለ ኢክራምና ስለ ቢኒ መጣላትን ከሆነ የምፈልገው እኔ ስለሱ መለያየት ስለ እነሱ መለያየት የምፈልግ ሰው ብሆን ደግሞ ኢክራም የምታወራው ነገር እያወራኋት ሚዲያ ላይ አለቅም? አይደለም፣ ያ አይደለም፣ ያ ጓደኝነት አይደለም። አንቺ ጠቀምኳት ብለሽ ሊሆን ይችላል። ዛሬ ላይ ጓደኛ ነኝ፣ በቃ እኔ ነኝ ከጎኑ ያለሁት። እሷም እየተሰማት ያለው አሁን በቃ አንቺ ስለምትናገሪላት፣ ቢኒን ስለምትሰድቢላት፣ ቢኒን ስለምትናገሪላት፣ ከእሱ ጋር እንዳትሆኝ እንደዚህ እንዳትይ ምናምን ስለምትያት፣ አይዞ ስለምትያት፣ በቃ አንቺ ነሽ ለእሷ ጓደኛዋ አሁን ላይ አሁን ባለችበት ስሜት ላይ ትክክል ነሽ ብላ ስለምታስብና የሆነ ትንሽም ስለተከፋች በቃ የሚያግዛት አይዞሽ ሆይ ሆይ ሚላትን ስለምትፈልግ አንቺ እንደ ጓደኛ እየተደገፈችሽ ልክ ነሽ ብላ እየተቀበለችሽ መስሎሽ ነው። በአሁኑ ሰዓት ላይ ነው እየተቀበለችሽ የሚመስልሽ እንጂ ስትቆይ ይቆጫታል። ምክንያቱም አንቺ እያደረግሽ ያለሽው ትክክል ነገር ስላልሆነ ባልና ሚስት እየለየሽ ስለሆነ ልጅ ተወልዶ ከአባቱ ጋር እንዳያድግ እያደረግሽ ስለሆነ ታይ ሲፈን ትክክል። አንቺም ባለትዳር ነሽ፣ አንቺም የልጅ እናት ነሽ። ታይ ትክክል አይደለም እየሰራሽ ያለሽው። እኔ ቢኒ ጥፋት አላጠፋም አይደለም ያልኩት፣ ጥፋቶቹን ያጠፋል እኮ ግን ሰው ደግሞ ሆኖ የማይሳሳት የለም። ቢያንስ ይታረምና ይቀጣና ይስተካከላል፣ ከጥፋቶቹ ይማራል። እኔ እየተበላለዘች እየመታት እየቀጠቀጣት ትኑር አልኩኝ? አልኖርም። እኔም በሆን እየተገረፍኩኝ መኖር የምፈልግ ሴት አይደለሁም። ግን ደግሞ በቃ ስህተቶች ናቸው የሆነ ቢኒ እኔ እንዴት ብዬ ላስረዳሽ? እንዴት እኔ አሁንም ጠበቃ ቆመሽ ነው እንደዚህ ብለሽ ነው እንደዚህ ከፍሎሽ ነው እንደዚህ ብለሽ ነው እንድትይኝ አልፈልግም። ምክንያቱም እኔ ምንም ነገር ቢኒ ከፍሎኝ ሳይሆን ስለማውቀው ነው፣ ቢኒ ስላወቅኳቸው ነው። አንቺ መተሻል ኢትዮጵያ አይደለ? ኢክራምና ቢኒን አግኝተሻቸው ነበር? አላገኘሻቸውም። ብታገኛቸው ኖሮ ዛሬ እንደዚህ ወጥተሽ ባልተናገርሽ ነበር። ከነሱ ጋር አብረሽ በልተሽ ጠጥተሽ ቢሆን ኖሮ ዛሬ እንደዚህ ወጥተሽ በዚህ ደረጃ ባልተናገርሽ ነበር። የእነዚህ ልጆች ለማቃናት በሞከርሽ ነበረ። እሺ ቤተሰቦቼ፣ እኔ ምን ላድርግ? ምን ማድረግ እችላለሁ? በዚህ ጋር የሚያፈርስ ሰው ነው ያለው፣ በዛ ጋር የሚያፈርስ ሰው ነው ያለው። የሚያግዘው ሰው ሲኖር በቃ ቢያንስ እሺ፣ ለትዳር ስትይ መመለስ አለብሽ። እሱም ከጥፋቶቹ ቢያንስ አሁን እኮ ህዝብ አውቆታል አይደለ? ሚዲያው አውቆታል አይደለ? በቃ ቢኒም ካሁን በኋላ የማያዳግም እርምጃ ተወስዶበት እንደዚህ ነገር ውስጥ እንዳይገባ፣ እሷን እንዳያስከፋት፣ ዱላ የሚባል ነገር ፈጽሞ ላያነሳ ተደርጎ ምን ተብሎ ቢታረቁ። ብዙ ሰው እኮ ይጣላና ይታረቃል እኮ። እናንተ ምን እንዴት ነው የምታስቡ? ሲፈን አንቺ ብትሆኝ የማታረገውን አንቺ እየተገረፍሽ እንደዚህ ያለሽ እንደ እኔ እየተቀጠቀጠሽ ትኑላ አላልኩም።
ግን ይቀጣ። በቃ ቢኒ ድጋሚ እንደዚህ ነገሮች እንዳያደርግ ይነገረው፣ ይመከረው፣ ይመከር በሰው በሁሉ። አሁን እንኳን አንድ ሚዲያ ላይ ወጥቷል አይደለ? በቃ እኔ ያንን እያልኩ እንጂ አንቺ እንደምታስቢው ለቢኒ ጠበቃ ቆሜ ቢኒን እያገዝኩኝ ይክራምን ጓደኛዬ፣ ከቢኒ በፊት እኮ ማቃት ይክራምን ነው። እኔ ይክራም እኮ ነች ቢኒን ያስተዋወቀችኝ። ግን ሀቁን ግን እውነቱን ግን መናገር አለብኝ። እንደዚህ ጨካኝ ልጅ አይደለም። አዎ እንስሳ ሲታረድ አልቅሷል፣ አልቅሶ ያውቃል። ሰው እንደዚህ የሚነካ ልጅ አይደለም ቢኒ፣ እንደዚህ አይደለም። ግን የሆነ ችግር አለው። ቁርአን ቤት ወስደው ነበር ከዚህ በፊት ሄዶ ነበር አይደለ? እዛ በተወሰደ ሰዓት የሆነውን ነገር ታውቃላችሁ። የሰው ልጅ እኮ ብዙ ነገር ይኖራል፣ ማጣት ይኖራል፣ መቸገር ይኖራል፣ መታመም፣ ሁሉም ሰው ላይ የሚኖር ነገር ነው። ምንም ነገር ግን ደግሞ የማይስተካከል ነገር የለም። ከነበረበት አስቀያሚ ነገር እኮ እየተሻሻለ እየመጣ የነበረ ልጅ ነው። እሷ ባልነበረች ሰዓት አዎ፣ ማጨሱ፣ መጠጣቱ፣ መቃሙ፣ ምን ምኑ ነገር ብዙ ነገሮች ይኖሩ ነበር። እሷ ከመጣች በኋላ ግን ብዙ የቀነሳቸው ነገሮች አሉ። የሰው ልጅ በአንድ ጊዜ ሁሉንም አጥፋ ማለት አትችልም። ስቴፕ በስቴፕ ግን ሁሉን ነገር ቀስ በቀስ ያስተካክላል። ብዙ ቢኒ ያስተካከላቸው ነገሮች እኔ ከነበረበት በፊት ከነበረበት ከምትነግረኝ ከሚነግሩኝ ነገርና አሁን ካለበት ብዙ ያስተካከላቸው ነገሮች አሉ። ነገር ግን ካስተካከላቸውም ደግሞ የተወሰኑ ጥፋቶች አሁን እንደምንዳየናቸው አይነት ጥፋቶች አሉ። ግን ሰው ነውና ተመክሮ መመለስ ይችላል። ይመለስ፣ ትዳራቸው አንድ ላይ ይሁን፣ ይመለሱ እያልኩ ነው እንጂ እኔ ማንም እኔ 0.5 ሳንቲም ከፍሎኝ አይደለም እምኖረው ለሀቄ እንጂ ለማንም ብዬም አይደለም። ማንም የፈለገውን ማለት ይችላል፣ መብታችሁ ነው። አላቅም ኢክራምን ብትሆኚ በዚህ ጉዳይ ላይ አንቺ ተከፍተሽ ከሆነ እኔ ለቢኒ ይሄን ሀቁን እውነቱን ለተናገርኩ ተከፍተሽ ከሆነ እኔ አይመለከተኝም። እኔ ሀቁን ያየሁትን ነው ውስጤ ያየውን ነገር ነው የተናገርኩት። የፈለጋችሁትን ማለት ትችላላችሁ። እንዴት እኔ እኮ እግዚአብሔርን ሰው የሰውን ቤት ለማፍረስ እንደዚህ ይሆናል? አንቺ ቆይ ኢክራምን ልታገቢያት ነው እንዴ? ነው ከሱ ጋር አፋተሻል አይተሽ ልታገቢያት ነው? ዛሬ ትክክል ሊመስላት ይችላል። አንቺ ስለተከፋች ምን ስላለች ከእንደዚህ አይዞሽ እንደዚህ ነው እንደዚህ ሁኚ እንዳትገቢ እሱ ከሱ ጋር ካምባል እንዳትሁኚ ወንድ ጠፋ እንዴ እንደዚህ አለ እንዴ ምናምን ስትያዝ ስለተከፋች አንቺ ያገሳት እየመስል ነገ ግን ይቆጫታል። አንቺ ስህተት እንደሆነና ቤቷን አንቺ እንዳፈረስሽ ግን ሲገባት ከአንቺ ትርቃለች ወቂ። ዛሬ ግን ጓደኛዬ ብላ ቪዲዮሽን ሼር ታደርጋለች፣ ከሌ እንደዚህ አለች እንደዚህ አለች ሲፎ እያመሰግናል እንደዚህ። ትክክል አይደለሽም ሲፈን ወቂ። ትክክል እየመሰለሽ ከሆነ ተሳስተሻል። የሰውን ቤት አታፍርሽ። የራስሽን ቤት እያሞክሽ፣ የራስሽን ትዳር እያሞክሽ የሰውን ህይወት ግን አትበጥብጭ። የሰውን ቤት አታፍርሽ፣ እረፊ። እኔ እንደዚህ ይሄ ቪዲዮ ላለመስራት በጣም ደጋግሜ ነበር፣ ግን በጣም ስሜታዊ ስለሆንኩኝ ነው የምናገርሽ። እኔ በዚህ ደረጃ አልጠብቅሽም ነበር ሲፈን። እንዲህ ኧረ በስመ አብ በጣም ያስጠላል። ሰው ባላሰባችሁ መንገድ ሲሄድባችሁ እና ደግሞ የሆነ ነገር እኔ ያስተካከላለሁ ስለ አንቺ ለካ ከጎን እየገባሽ ልጅቷን የወተወትሻት ነው። ትወዷለች እኮ አታውቂም። ይሄንን ምንም ቢሆን እኮ የልጅ አባት ሊሆን ነው። ዛሬ 10 ዓመት ምናምን እኮ ተለያይቶ አሁን መልሰው አብረው የሆኑ ናቸው። ዛሬ እቺ ትንሽ ይቅጅጭ ልታጣላችሁ አትችልም። ከዚህ በፊትም እኮ ይኸው ቪዲዮ ቮይሱ እየተሯሯጠ ነው። ከዚህ በፊትም እኮ ተጣልተው ስንት ነገር ሰድቧት ምናምን ያውቃሉ እኮ። እኔ እንጃ እኔ ምን እንደምላችሁ አላውቅም። ውድ ቤተሰቦች እኔ ለራሴ የሆነ ዱብዳን የወረደብኝ በቃ እንዴ አልኩኝ። እንዴ እኔ ምን ይህን ያህል ክፉ ነገር ባደረግኩ ነው? እንዴ እኔ እንዴት እንደዚህ ሊሆን ይችላል? እኔ አንድ ሆኑ ባልኩኝ፣ ታረቁ ባልኩኝ፣ ከስህተቱ ሰው ነው ይማራል ባልኩኝ። ሰው እኮ ነሽ፣ አንቺም ሰው ነሽ እኮ ልትተሳት ትችያለሽ። ነገም አንቺ ምን እንደሚገጥምሽ እኮ አታውቂም። ነገ በልሽ ባልሽ ድርግም ቢያደርግሽስ? አዎ ትተሽ ትሄጃለሽ እኮ ትሄጃለሽ። እንደዚህ እንደ ቀልድ ትዳር ይተዋል። እየተገረፍሽ እየተቀጣጥሽ ኑሪ ነው አላልኩ። እንደው ድርግም አድርጎሽ ባሳየን ከባድ ነው። ብቻ ሰው አስቸጋሪ ነው። እና እኔ እንደምታስቢው 5 ሳንቲም ቢኒ ጠበቃ ቁሚልኝም ብሎ አይደለም፣ 5 ሳንቲምም ተከፍሎኝ አይደለም። አንቺ ክራም እየከፈለችሽ ከሆነ ጥሩ አሪፍ እየተከፈለች ነው። ለፍልፊ ገብተሽ ከዛ በደንብ የምክር አገልግሎት ስጫት። ባልሽም ፍቺ ታዩ። እንደዚህ ደግሞ አልተፋቱም፣ ተጣሉ እንጂ አልተፋቱም። ኢክራምና ቢኒ ተለያዩ። ኢክራምና ቢኒ አሁን ደግሞ ጭራሽ ብላችሁ ደግሞ እንትን ያለችው ከኢክራም ጋር እኩል የተጋቡት ያቺ ዱባይ ያለችው ልጅንም። ኧረ እባካችሁ ተው። ሰው ተፋቅዶ ተዋዶ ይኑርበት። ከባድ ነው ግን ውድ ቤተሰቦች፣ እውነት ስትችሉ ሰዎችን ስህተቶች ካላቸው ስህተቶቻቸው እንዲማሩ ከስህተቶቻቸው እንዲማሩ እየነገራችሁ እየመከራችሁ እንዲስተካከሉና በፍቅር አብረው እንዲኖሩ ለማድረግ ሞክሩ እንጂ ልክ እንደዚህ እንደሲፈን ግን የሰውን ቤት ለማፍረስ አትሩጡ። እኔ ይህንን ነው ማለት የምፈልገው። ቻው ውድ ቤተሰቦች።